Muhammadur Rasulullah. La ilaha illallah Muhammadur Rasulullah. ከዚህ በመነሳት ማንኛውም ዱንያ ላይ የምንሰራቸው ስራዎች የሚሰራናቸው ስራዎች አላህ Subhanahu Wa Ta'ala ቀድሞ አውቆ ጽፎ ሽቶት እና ፈጥሮ የሰራናቸው የተተገበሩ ስራዎች ናቸው ብለን እናምናለን። ይሄ ስድስቱ የኢማን መሰረቶች ናቸው። ኢማን ሲባል እንግዲህ በዚህ በስድስት መሰረቶች ላይ የተገነባ ቢሆንም ብዙ ቅርንጫፎች አሉት። ቢድዑን ወሲቱን او بيدعون وسبعون كسلسة بلاي كرنشاف وچالوت تلقو كرنشاف قولوا لا إله إلا الله كأن الله سبحانه وتعالى بستكر ليلا بحق اللي قزوتين بيقبا جيتا يلن بلو ما منو وأدناها إماطة الأذى عن الطريق تنشو دمو يا إيمان درجة كمن قل لاي سوچن عزا يميادر جيمي قودان نقر عنسطو مورورن ويمان ساتن والحياء شعبة من الإيمان حياء أين أفار النت إفرت ما أفر كإيمان يما يفر سو يلو ينتهي للو سو كمنم نقرأيك واتب منا ما أفر يلو ينتهي بشارعة نيتا مدفون نقر كمسرات يمي كالكله كدائن خير النقر ከመስራት የሚቆጠብህ ነገር ሊሆን አይገባም ያ ይሉኝታ አይደለም ለው መተላኢም خير ነገር ከመስራት خير ነገር ከመናገር ወደ ኋላ የሚመለሳቸው አይደሉም እነዛ ምእመናን ነገር ግን ይሄ ማፈር የሚባለው ነገር መጥፎ ነገር አላህ Subhanahu Wa Ta'ala ይከለከለው ነገር ከመፈጸም የሚከለከለህ የውስጥ ስሜት ነው ይሄ ከኢማን አንዱ ቅርንጫፍ ነው አሉት በሁሉም ሌሎች ቅርንጫፎች ውስጥም ስለሚገባና አስፈላጊ ስለሆነ ነብዩ አለይሂ ሰላቱ ሰላም በተለየ መንገድ ይሄንን ማፈረን ጠቅሰውታል እንግዲህ ኢላ الذين آمنوا ብሎ አላህ Subhanahu Wa Ta'ala ሲለን እነዛ ያመኑት ሰዎች ሲቀሩ ሲለን እነዚህን መሰረቶችና ቅርንጫፎችን ያማሉ ሰዎች ናቸው ማለት ነው እነዚህ ደግሞ ስናያቸው በአብዛኞቹ የልብ ስራ ናቸው ማመን ማመን ማውደድ እንዲህ ያል ነገለጽናቸው ስለዚህ አንድ ሰው ይሄንን አድርግ ያለው ብሎ ድኛለው ሊላ ይችልም አላህ Subhanahu Wa Ta'ala ሌሎችንም መስፈርቶች አስቀምጧልና ወአሚሉ ሷሊሃት ጥሩ ስራን ያስከተሉ ሰዎች ብሎ ክራቱም ኢማን በልብ ነው ስገድ ስትለው ኢማን በልብ ነው ብሎ የሚሉ ሰዎች አሉ እነዚህን ስድስት መሰረቶች አማልቻለሁ ስለዚህ እድናለሁ የምትል ከሆነ አላህ Subhanahu Wa Ta'ala ስኬት ገና ነው ጥሩን ስራ ማስከተል አለብህ ያ በልብህ ያመንከው ነገር እውነት መሆኑን የምታስረግጠው በተግባር ስታሳየው ነው ያም ደግሞ አዕማሉ ሷሊሃ ጥሩ ስራ አዕማል ሷሊሃ ውስጥ የሚገቡት የመጀመሪያዎቹ ግዴታዎች ናቸው አላህ Subhanahu Wa Ta'ala በእኛ ላይ ግድ ያደረጋቸው በዚህም ተርታ የመጀመሪያው የእስልምና መሰረት ነው የሚገባው ሸሃደቱ አላ ኢላሀ ኢላላህ ወአነ ሙሐመደን ረሱሉላህ ወኢቃሙ ሰላት ወኢታኡ ዘካተ ወሶሙ ረመዳን ወሐጁል በይት ማን ኢስተጣዐ ኢለይሂ ሰቢላ ከአንድ አላህ Subhanahu Wa Ta'ala በስተቀር በሐቅ ሊገዙት የሚገባ ጌታ የለም ብሎ መመስከር ነው እንደዚሁም ደግሞ መሐመድ ሰለላሁ ዐለይሂ ወሰለም ያላህ መልእክተኛ ነው ብሎ መመስከር ነው በቀደም በኢማን መሰረቶች ውስጥ በአላህ ማመን ነው ብለናል እዚህ ግን አላህ Subhanahu Wa Ta'ala አንድነቱን መመስከር በመላስ ነው የምንለው ያ በልባችን ያመነው ነገር በመላሳችን ተናገር ነው ማለት ነው ስራ ነው ከዛ አምስት አውቃት ሰላት አለ አላህ Subhanahu Wa Ta'ala በእያንዳንዱ ላቅም አዳም የደረሰ ወንድም ሴትም ላይ ግድ ያደረጋቸው ሰላቶች በየቀኑ የሚፈጸሙ እነዚህ አምስት አውቃት ሰላቶች በወቅት የሚተፈጸም ግዴታ ነች ብሎ አላህ Subhanahu Wa Ta'ala በቁርአኑ ገልጾልናል
እነዛን መፈጸም ነው በወቅታቸውና አርካኖቹና ሽሮቶቹን በማማላት። እንደዚሁም ደግሞ ኢታኡ ዘካት አላህ Subhanahu Wa Ta'ala አንዱን ካንዱ አበላልጧል በጤናም በአቅምም በገንዘብም በተላየ። ስለዚህ አላህ Subhanahu Wa Ta'ala ገንዘብ የሰጣቸው ሰዎች ንብረት የሰጣቸው ሰዎች ከዛ ከተሰጣቸው ንብረት ላይ ለደሃ ደግሞ የሚሰጡበትን መንገድ ለደሃ የሚያወጡበትን ሰደቃ ዘካ ብሎ አላህ Subhanahu Wa Ta'ala አስቀምጦብናል ግድ አድርጎብናል። ይሄ አንዱ የእስልምና መሰረቶች ነው። ይሄንን ማማላት ነው ግድ የሆነባቸው ሰዎች ያላቸው ሰዎች። እንደዚሁም ሰው ረመዳን በአመት አንድ ወር ረመዳን የሚባል ወር ላይ ዘጠነኛው የአረበኛ አቆጣጠር ወር ላይ የሚመጣ ወር ነው ረመዳን የሚባለው። ያንን ወር መጾም ነው ወሐጁል በይት በእድሜ ልክ አንድ ጊዜ ለቻለ ሰው ያንን ያላህ Subhanahu Wa Ta'ala ቤት መጎብኘት ነው። እነዚህን ያሟላ ሰው ግዴታዎቹን ፈጽሟል። ከዛ መለስ ሌሎች ጥሩ ስራዎች ግዴታ ያልሆኑ ነብዩ አለይሂ ሰላተ ሰላም የደነገጉልን ስራዎች አሉ። እንደ አቅማችን እየጨመርንና ያላህ Subhanahu Wa Ta'ala ውዴታ የምናገኝባቸው ስራዎች ናቸው። ስለዚህ ወአሚሉ ሳሊሃት በሚባለው ውስጥ ይገባል። እነዚህን ሁለቱ ያሟላ ሰው አሁን ስኬታማ ነው ወይ? አላህ Subhanahu Wa Ta'ala ገና ነው ይለናል። ምክንያቱም ሙስሊምና የሚባለው ማህበራዊ ኑሮ ነው ግላዊ አይደለም። ከማህበረሰቡ ጋር የምንፈጽመው ከሌሎች ጋር ግንኙነት እንድናደርግ የሚያዘን ማህበራዊ የሆነ እምነት ነው። ስለሆነም ወአሚሉ ሳሊሃት አለ አላህ Subhanahu Wa Ta'ala ወአሚሉ ሳሊሃቲ ወተዋሶው بالحق بحق ላይ የተመካከሩ። ለዚህ እነዚህ እምነት አማልቻለሁ እስልምና መሰረቶችን አማልቻለሁ በግል ላደርጋቸው እችላለሁ ነገር ግን ይሄ ከኔ አልፎ ለሌሎች ካልደረሰ ያ እምነት አሁንም ጎዶሎ ነው። ለዚህ ነው አላህ Subhanahu Wa Ta'ala ወተዋሶው بالحق بحق ላይ የተመካከሩ። እዚህ ውስጥ መጀመሪያ የሚመጣው አምር ቢልማዕሩፍ ነሃይ አንል ሙንከር ነው። በጥሩ ነገር ማዘዝ ከመጥፎ ነገር መከልከል ነው። በጥሩ ነገር ማዘዝ የመጀመሪያው ሰዎችን ወደ እስልምና መጥራት ነው። ወማ አርሰልናከ ኢላ ረህመተን ሊልዓለሚን ለዓለማት እዝነት እንጂ ለሌላ አላክኖትም ይላቸዋል ነብዩን አለይሂ ሰላቱ ወሰላም። ወማ አርሰልናከ ኢላ ካፈተን ሊናስ ለአጠቃላይ ለሰው ልጆች እንጂ አላክነህም ብሏቸዋል አላህ Subhanahu Wa Ta'ala። ስለዚህ ይሄንን የእስልምና መሰረቶች የእስልምናን መልእክት ላልደረሳቸው ሰዎች ማድረስ ነው በህክማ ወይም በጥበብ አላህ Subhanahu Wa Ta'ala ባስቀመጠልን መሰረት። ሰላት ያለ ውዱእ እንደማይሆን ሁሉ እንደዚሁም ደግሞ ዳዕዋ ያለ ህክማ አይሆንም። ምክንያቱም አላህ Subhanahu Wa Ta'ala ፈድዑ ኢላ ሰቢል ረብካ ቢልህክመቲ ወልመውዒዘቲ ሐሰና ወደ አላህ Subhanahu Wa Ta'ala መንገድ ሰዎችን በመትጠራበት ጊዜ በጥበብና በጥሩ ተክሳጽ ሰዎችን ጥራቸው ነው ያለው። ስለዚህ ዳዕዋ እናደርጋለን ብለን ሰዎችን ከመጥራት ይልቅ ሰዎችን እናባርከልኩ ከሆነ ይሄ ለሰዎች ፊትና ሆነ ማለት ነው። አላህ Subhanahu Wa Ta'ala እንድንጠነቀቅ ወይም ከዚህ እንዲጠብቀን እንድንማጸነው በዚህ ጉዳይ ላይ ዱዓ አስተምሮናል። ولا تجعلنا فتنه للذين كفروا لنذا لكفروا سوت فتنه تارغن بنيا مكنيات اسلمنان اندي طلو بمن سراو سرا بمن نادرغو يدعوه اكاهد وين بليلا بليلا انيان بمايت سوت اسلمنان اندي نو بلو اندي ششو مكنيات تارغن نو سلازي ود سوتين ود اسلمنان مطرات يمجمراو يدعوه سرات نو مكنياتوم الله سبحانه وتعالى يهنن برهان يامطاو ይህንን ቁርአን ያወረደልን ይህን እስልምና የሰጠን የተወሰኑ ጎራዎች እንዲጠቀሙበት አይደለም ዓለማትን ከጨለማ ወደ ብርሃን ሊያወጣ ነው። ያንን ደግሞ የምናደርገው እኛ ነን ሰበቡን የምናደርሰው ልብ ላይ የሚያሳርፈው አላህ Subhanahu Wa Ta'ala ነው
وما على الرسول إلا البلاغ المبين باند ملكتنيا لاي بلاغ قلس هنا مدرسنا ومدرسة اللبن ما سايت كذا الناس قددم يهنو اسلمنا يميازن أمر بالمعروف است ترون نقر است مازز يهنو كذا بترف دمو كاسلمنا وچالوتن ملكتون مدرس اندتا تبكو هنو باسلمنا وستيالوتن دمو متواوسن الله سبحانه وتعالى عزونا وذكر فإن الذكرى تنفع المؤمنين كاسلمنا وچي دعوانا من نادرق الله شو نو ودزيه ترو امنت نو بلنو من تراو ترينو بمهكلاتشن يمدرق دمو ماستاوسنو وردي متوال تكبولو على سلمنا لا إله إلا الله محمد رسول الله بلوال سلزي يزنقال يسولي جوج ماستاوسنو وذكر فإن الذكرى تنفع المؤمنين أستاوس ماستاوس مؤمنان تتكمال لكنا بلوال الله سبحانه وتعالى سلزي أمر بالمعروف ولتنو عند ليلوچن كسلمنا وچ يالوتن ود سلمنا مترات سلمنا وست يالوتن متواوسنو اندزيهم دمو نهي عن المنكر مدفوع نغير يميسروتن مكلكلنو اندزيهم ሁለቱንም ያካትታል كسلمنا وچ يالوت ሰዎች مدفوع نغير بميسሩበት ጊዜ ይሄ ነገር ትክክል አይደለም ብለን እንደሰውነታችን ከሌሎች ሰዎች ጋር በጉርብትና በዝምድና በተለያየ ነገር እንተሳሰራለን እኔ የሚያገባኝ ለሙስሊሞች ነው ብለን ያኒ በሙስሊሞች ላይ ብቻ ተገድበን ልንቆይ አይገባም ከሙስሊሞቹም ወጣ ብለን በዚህ ነህይ عن المنكر ላይ መጥፎ መከላከል ላይ ከማንም ጋር ተባብረን መጥፎ ነገርን መከላከል ታዘናል ምክንያቱም الله سبحانه وتعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان بطرو نغرنا بالله فراچا ላይ ተባበሩ ከማንም ጋር በመጥፎና በሰዎች ላይ ድንበር መሻገር ላይ ደግሞ አትተባበሩ ብሏል الله سبحانه وتعالى ስለዚህ ነህይ عن المنكر ከስልምና ውጭ ያሉትንም ሰዎች ቢሆን መጥፎ በሚሰሩበት ጊዜ በጥሩ መንገድ በጥሩ ተክሳጽ ልንመልሳቸውና ልንነግራቸው ይገባል እንደዚሁም ደግሞ በመሐከላችን ሲጀመር ደግሞ ኩ አንፉሰኩም ወአህሊኩም ናራ ራሳችሁንና ቤተሰባችሁን ከእሳት ጠብቁ ነው ያለው አላህ Subhanahu Wa Ta'ala ከዛ እንደየቀርበቱ ያሰፋ ነው እንሄዳለን ማለት ነው ምክንያቱም ሐቅ ያለው ከማንም በፊት ነፍስህ ነው ካንተ በኋላ እናትህ አባትህ ወንድሞች አክስቶችህ አጠገብህ ያሉት ጎረቤቶችና ሰፋ ታደርጓለህ ማለት ነው ይሄ ወተዋሶ ቢልሐቅ በሐቅ ላይ የተማካከሩ ማለት ነው በመጨረሻ ላይ አላህ Subhanahu Wa Ta'ala ይስከት መሰረት አድርጎ ያስቀመጠልን ወተዋሶ ቢሰብር በሰብር ላይ የተማካከሩ ምክንያቱም እነዚህ ነገሮች በመታደርግበት ጊዜ ነገሩ መንገዱ ጨርቅ ገር በገር ሆኖ የምትሄድበት ሁኔታ አይደለም ይፈጠሩ በተለይ አምሪ ቢልማዕሩፍ ነህይ عن المنكر ሰዎችን በጥሩ ስትጠራ ከመጥፎ ነገር ስትከለክል እንቅፋቶች ይመጣሉ ተቃውሞዎች ይመጣሉ ፈተናዎች ይመጣሉ በዚህ ጊዜ ሰብር የሚባል ነገር ልትታጠቅ ይገባል ያንን ሰብር የሚባለው ነገር ሳትለብሰው ሳትታጠቀው ወደዚህ ጉዳይ ላይ ከገባ ትወድቃለህ ስለዚህ ጽናት የሚለውን ለራሳቸው ታጥቀው እርስ በርስም ደግሞ በሰብር የሚመካከሩ ዑለማዎች ሰብር 3 ነው ይላሉ አንደኛው አላህ Subhanahu Wa Ta'ala ያዘዘን ጉዳይ ላይ ትዕግስት አድርገን አላህን መገዛት ማለት ነው ምክንያቱም አላህ Subhanahu Wa Ta'ala እስከነ ሞት ድረስ እንድንገዛው ነው የታዘዝነው ሰላት በተወሰኑ አመታት ውስጥ ምን ሰራቸው ወይም የተወሰነ ጊዜ ውስጥ ምን ሰራው አይደለም ጾምም እንደዚሁ እስከ መጨረሻው ህይወታችን እስካልሽ ድረስ ወአብዱ ረበከ ሐታ ያቲየከ ልየቂን ኢላ አላህ Subhanahu Wa Ta'ala ሞት እስኪመጣ ድረስ ጌታህን አላህን Subhanahu Wa Ta'ala ተገዛው ኢላ አላህ Subhanahu Wa Ta'ala ስለዚህ እስከ ሞት ድረስ ነው የምንሄደው ለዚህ ሰብር ያስፈልገናል ማለት ነው ቀጣይ የሆነ ስራ ነው አንድ ጊዜ ሰርተን በቃ ተገላገል ነው የምንለው ነገር አይደለም ቀጣይነት ያለው ስለሆነ እስከ ሞት የሚቀጥል ስለሆነ ሰብር ይፈልጋል ጽናት ይፈልጋል በዚህ ጉዳይ ላይ መሰበር ነው መጽናት ነው ሰባት ማግኘት ነው ሁለተኛው አላህ ከከለከለው ጉዳይ ላይ መቆጠብ መቻልን ይሄም ሰብር የሚፈልግ ነገር ነው አጋጣሚ ሆኖ አላህ Subhanahu Wa Ta'ala የከለከለን ጉዳዮች በአብዛኛው
የሰው ልጆች የሚወዳቸውና የሚፈልጓቸው ነገሮች ናቸው። ለዚህ ነው ነብዩ አለይሂ ሰላቱ ወሰለም ሁፈቲ አንናሩ ቢልመካሪ ወሁፈቲ አንናሩ ቢልሸሃዋት ወሁፈቲ አንናሩ ወሁፈቲ አልጀነቱ ቢልመካሪ او كما قال صلى الله عليه وسلم جنت سوچ بميكبداچو گوداي نو يتاطرچوالو نبي عليه الصلاه والسلام جهنم دمو سوچ بميودواچو نگروچ نچ يتاطرچو سلازي ودزا طغا بلو مالت يمن ودوون نگر الله يكلكلن نگر يفصمن اندهونه گوتتو ودمن ياسگبانال ود جهنم ياسگبانال الله سبحانه وتعالى يطبقن كجهنم سلازي ከዛ አላህ ከከለከለን ጉዳይ ላይ ለመከልከል ሰብር ያስፈልገናል። ይሄንን ጉዳይ አላህ Subhanahu Wa Ta'ala ከልክሎኛል ብለን ደሞ ከዛ መቆጠብ መቻል ትልቅ ሰብር ይፈልጋል። በወንዱም በሴቱም ላይ ይሄንን ደሞ እስከመጨረሻው እስከሞት ድረስ ነው መንቀጥለው። ይሄ ሁለተኛው የሰብር አይነት ነው። ሶስተኛው እና በአብዛኛው የሰው ልጆች ሰብርን የሚተረጎሙበት በእኛ ላይ በሚመጣብን ችግር ነው። አካላዊ ጉዳት ሊሆን ይችላል ወይም ደግሞ መንፈሳዊ ጉዳት ሊሆን ይችላል ወይም በንብረት ላይ የሚመጣብን ነው። እነዚህ ነገሮች በሚመጡበት ጊዜ መጽናት ነው። ለአላህ Subhanahu Wa Ta'ala ራሳችንን አሳልፎ በመስጠት ነው። الذين اذا اصابتهم مصيبه قالوا انا لله وانا اليه راجعون انذا ሙሲባ ወይም በላ ፈተና በሚመጣባቸው ጊዜ እኛም ራሳችን ያላህንን ወደ አላህም ተመላሾች ነን ብለው ሙሉ ለሙሉ ለአላህ Subhanahu Wa Ta'ala እጃቸውን የሚሰጡ ብሏል። ስለዚህ ፈተና እንፈተናለን ወለነብሉአንኩም ቢሸይኢን ሚነል ኸውፍ በፍርሃት እንፈተናቸዋለን ወልጁዕ እንደዚሁም በረሃብም እንፈተናቸዋለን ወነቅሲ ሚነል አምዋል ወልአንፉስ ገንዘብንም በማግደል በነፍሳችሁም በማሳመም ወይም ደግሞ የምትወዱትን በመውሰድ ወተመራት ገበሬውንም አላህ Subhanahu Wa Ta'ala በአዝርቱ ይፈትናል። ወበሽር ሳብሪን ታዳ እነዛ ታጋሾችን አበስራቸው ነው ያለው አላህ Subhanahu Wa Ta'ala። ያላህ ቡሽራ አንደኛ ከመንዳው ይጀምራል። ለሰብር አላህ Subhanahu Wa Ta'ala የሰጠው መንዳ ከሌሎች ዒባዳዎች በተለየ ነው። ሌሎች ዒባዳዎች خير በመንሰራበት ጊዜ ቢያንስ በአስር ያባዛልህ አላህ Subhanahu Wa Ta'ala እንደንያ ተረት እስከ 700 እና ከዛ በላይ። ሰብር ጋር በሚመጣበት ጊዜ ግን አላህ Subhanahu Wa Ta'ala انما يوفى الصابرون اجرهم بغير حساب ነው ያለን። እነዛ ታጋሾቹ ምንዳቸውን የሚሰጡት ያለ ገደብ ነው። ለምንድን ነው አላህ Subhanahu Wa Ta'ala የሰብርን ምንዳ ያለ ገደብ ያደረገው? ምክንያቱም ሰብር ብሎ ማለት ገደብ የለውም። እዚህ ድረስ ታግሻለሁ ከዚህ በላይ ይፈንዳ ብለህ የምትሄድበት ሁኔታ የለም። ሁሉም ጊዜ ጸናት ኖሮ በሰብር እንድትሄድ ነው። ወስተዒኑ ቢሰብሪ ወሰላት በሰብርና በሰላት ታገዙ ነው የሚለው። ስለዚህ መታገሻ የሆነ ነገር ነው። እስከ መጨረሻው ድረስ እንድታሸንፍ ድል እንድታገኝ ስኬታማ እንድትሆን የሚጠቅምህ መሳሪያ ነው። ያንን የወረወርክ እንደሆነ ከስኬት ትወድቃለህ። ስለዚህ እስከ መጨረሻው ድረስ መቀጠል ያለበት ጉዳይ ስለሆነ ወልጀዛኡ ምን ጅንስ አልዓመል ምንዳ ደሞ ከስራው አይነት ተመሳሳይ ነው። ስራው ገደብ ስለሌለው ምንዳውም እንደዚሁ አላህ Subhanahu Wa Ta'ala ገደብ የለሽ አድርጎታል። ስለዚህ እነዚህን አራት ነገሮች ያሟላ ሰው በርግጥም ስኬታማ ነው። ከአኺራ በፊት ዱንያ ላይ ይሄ ሰው ስኬታማ ነው። በአኺራም እንደዚሁም አላህ Subhanahu Wa Ta'ala ጀነት አስገኝቶላቸው ስኬትን ከሚያገኙት ይሆናሉ። ስለዚህ በየቀኑ ማታ ከመተኛታችን በፊት እቺን ሱረቱል አስርን እስቲ እናነበንባትና እኒ ራሳችንን እሷ ላይ እንመዝን። እሷን እንደ ሚዛን አድርገን እዛ ላይ ራሳችንን እናስቀምጠው። الذين امنوا ويدعوا الله سبحانه وتعالى يامنوا السكر አሚኛለው ወይ ይሄንን ቀደም የገለጽናቸውን ቀደም ብሎ የተተከሱትን አማልቻለሁ ወይ وعاملوا الصالحات ترون سراس ከትያለሁ ወይ وتواصوا بالحق بحق ላይ ተመካክራለሁ ወይ ከሌሎች ወንድሞችና ከሌሎች ያኒ ሙስሊምም ካልሆኑ ሰዎች ጋር وتواصوا بالصبر እንደዚሁም ደግሞ
በሰብርም ተመካክር ያለው ወይ እኔስ አድርገው ያለው ወይ ሌሎችንም ደግሞ ሰብር እንዲያደርጉ መከር ያለው ወይ እነዚህን ያሟላን እንደሆነ አላህን ሱብሃነሁ ወተዓላ ልናመሰግን ይገባል። ያመሰገነው እንደሆነ ደግሞ ይጨምርልናል። ያጎደልን ነገር ካለ ደግሞ ኢስቲግፋር አድርገን ተውባ አድርገን ወደ አላህ ሱብሃነሁ ወተዓላ እነዚህን ነገሮች ማሟላትና ስኬታማ ለመሆን መሞከር ነው። አላህ ሱብሃነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈስም ያድርገን። በሌላ ፕሮግራም ላይ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። فداك روحي ودمي يا حبيب الله فداك أبي وأمي يا رسول ተበዝነቱ ያጭረን የነብያት አውራ የሰው ልጆች ፈርት ከቶ አልተፈጠረም አንቶን የሚወልድ ድንገታቸው ለኔ ለአኺራው ቤት እኔ ነፍሴን ስሻሳቸው መቴ ዛሬ ክብሮ ቢጎርብ ሲያንስ ነው ማልከሰ ሰዋስላንቱ ፊዳቱ ነፍሴ ፊዳከ አቢ ወኡሚ ያ ረሱላላህ ፊዳከ ሩሂ ወደሚ ያ ሐቢበላህ መቻግንቼ እንዳንት ያለ ሁለንተናው የተኳለ ያአላህ ወዳጅ አሳራጊ የዝነት ነብይ ተናፋቂ መቻግንቺን እንዳንቱ ያለ ሁለንተናው የተኳለ ያአላህ ወዳጅ አሳራጊ የዝነት ነብይ ተናፋቂ ፊዳከ አቢ ወኡሚ ያ رسول الله فداك روحي ودمي يا حبيب الله يا حبيب الله يا ساترات نفسي اللي تعدوا يقوموا سلاني يا نبو سلاني يا دمو አብዘቶሚ ጓጉ መንገድ እንዲቀና ወደ ጽድቅ ጠሩኝ ወደ እውነት ጎዳና በጭንቁ ቀጠሮ ስዋት በመከራ ሸፈዓሚ ሆኑኝ ነገ በአኸይራ በሱናው መጽናት ተስኖይ ብረታም በክፉ ሲወሱ መስማት ገና ልሻ ፊዳከ አቢ ወኡሚ ያ ረሱላላህ ፊዳከ ሩሂ ወደሚ ያ النبي سايو قاتو بالوالو بيت يا نسواتو
من حزنه بيبرت يا انتوس كبير ايكنس ودو النبي سايقواچو بالوانبت سانسواچو من حزنه بيبرتم يا انتون كبير ايكنس فداك امين وامي يا رسول الله فداك روحي ودمي يا حبيب الله يا حبيب الله ركي ومهيد انجي ما انقدوم برهان የርሶን ክብር መንካት ከቶም ማይታመን የፍቅሮን ተምሳሌት በኔ ቢያዩኑሩ ዘልቆ ይገባ ነበር ልባቸውን ሰብሩ እኔው ነኝ ምወቀስ እኔው ነኝ ምክንያቱ ስለመወሳቶ ባልዋሉበት አንቱ ይፈለግ በምድር በባህር ዳርቻ እንዳንቱ የላቀ የት ይገኛላቻ ፊዳከ አሚማሩሚ ያ رسول الله فداك روحي ودمي يا حبيب الله يا انتوس حكمة يرقك مجتا سمى مجتا وك اندات لمسكر دافر سنة انركيت افتو كبري يا انتوس حكمة يرقك مشتا سما مشتا وكا انديك لمسكر دافري سنة انركيت افتو كبري فداك امين وامي يا رسول الله فداك روحي ودمي يا حبيب الله يا حبيب الله يا فكر ممهر يا سلام عربيا قال كيتانا كفاري تماني نتنيا ፍትን ያሰፈኑ ጭቆና ንገርስሰው ምድርን ያደመቁ ጽልመትን አርክሰው ከባዕዳም ልኮ ነፍሴን ያጠሩልኝ ወደ ተውሒድ ብርሃን በጥበብ የጠሩ ባለውለታዬ ሐቢብ ተምሳሌቴ ስላንቱ ይሰው እናቲም አባቴ እናቲም አባቴ ፊዳከ አሚን ወአሚ ያ ረሱላህ ፊዳከ ሩሂ النبي سايقواچو بالوالوبت سانسواچو من حزنه بيبرتم يا انتوس كبير ايكنس ودو النبي سايقواچو بالوالوبت سانسواچو من حزنه بيبرتم يا انتون كبير ايكنسم فداك امين وامي يا رسول الله رسول روحي ودمي يا حبيب الله فداك
TBN. Amin. Allahumma amin. Amin. Ya Rabbal Alamin. Amin. Allahumma amin. Amin. Ya Rabbal Alamin. جوار اول استولاد انت هممين ساس بيچنكنيال انت فيت مقومين ميزان لا يمانورو يلني ملكام سرا كجلاله يانتنو مكفيرا اوي اني سقاي واي اني مكرا انت سامت نوركوين قلبي سلاطرا እዝነትን ከጃይ ምስኪን ባሪያ ነኝ በስያስ ፈሪቀ ከጭንቁ አውጣኝ አሚን አላሁማ አሚን አሚን ያ ረበል ዓለሚን አሚን አላሁማ ለደሚ ሞቼ መከስከስን ሲራት ረስቺ ሸይጣንን ቀረብኩት ካንተ ተጣልቺ አውቃለሁ አልክድም ነፍሴን በድያለሁ ተጸጽቻልክሽ ማረኝ ልሃለሁ በዚያች ጠባብ ጉድጓድ አፈር ላይ ተኝቺ ዙሪያ የጨለመ ብርሃን አትቺ ስቃይን አሰብኩት ቀብር የጠቦብኝ አልችልም ጭንቀቱ ያ ረቢ ማረኝ አሚን አላሁማ አሚን አሚን ያ ረበል ዓለሚን አሚን አላሁማ የአደም ልጅ ሁሉ አራግፎ አፈሩን ደንግጦ ሲነሳ ሲቆም እርቃኑን ሁሉም ነፍሴ ነፍሴ እያለ ሲፈራ ምን ይውጠኝ ይሁን ሲደርስ የኔ ተራ ፀሐይ ስንዝር ቅርባ ካናቴ ላይ ላቢኒን አስጥሞኝ በዝቶብኝ ስቃይ ስንት ዘመን ይሁን ሜዳው ላይ መቆመው ከማይፈሩ ታርከኝ ተው ያ ረቢ ምነው አሚን አላሁማ አሚን አሚን ያ ረበል ዓለሚን አሚን አላሁማ የስራ መዝገቤ ኪታቡ ሲመጣ የለኛ አስቀደምኩት ምን ይሁን የኔታ ወንጀሌና ብሳይ ቢንሰትረህ በቀኝቺ ስጠኝ ረኝም በዝነት እናት ልጇን ትታ በምትሸሽበት ወንድም ከወንድሙ በሚርቅበት በዛ በጭንቅ ቀን በቅያ ማለት ከማይፈሩት አርገኝ ከማይቆጩት አሚን አላሁማ አሚን አሚን ያ ረበል ዓለሚን አሚን አላሁማ love.
ለኒ አንተ ያዘንክለት ይራራህለት ከቶ አይሸበረም ድኗል ከጭንቀት እኔንም በፈርል ከነሱ አርገኝና ጀነትን ወፍቀኝ ያ ከሪም ረበነ ከቀብር ላይ ጭንቀት ከቂያማ ፍራቻ ከሲራጥ ፈተና ከማይኖረዋቻ ከዚህ ሁሉ ጭንቀት ነጃ በለኝና ከፊርደው ሳኑረኝ ከተዋበው ጀና አሚን አላሁም አሚን አሚን ያ ረበል ዓለሚን አሚን አላሁም አሚን አሚን ያ ረበል ዓለሚን በዛ በጭንቅ ቀን በቂያ ማለት ከማይፈሩት አርገኝ ከማይቆጩት ወንጀሌን አብሳይ ቤን ሰትረህ ኪታቤን በቀኜ ስጠኝ በዝነት በዛ በጭንቅ ቀን በቂያ ማለት ከማይፈሩት አርገኝ ከማይቆጩት ወንጀሌን አብሳይ ቤን ሰትረህ ኪታቤን በቀኜ ስጠኝ በዝነት አሚን አላሁም አሚን አሚን ያ ረበል ዓለሚን አሚን አላሁም አሚን አሚን ያ ረበል ዓለሚን TBN أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ياسين والقرآن الحكيم إنك لمن المرسلين على صراط مستقيم تنزيل العزيز الرحيم لتنذر قوما ما أنذر آباؤهم فهم غافلون لقد حق القول على أكثرهم فهم لا يؤمنون إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون